ቤተ ክርስቲያኒቱ ቅርስ ለማሸሽ ወይም ደግሞ ሕጋዊ በሆነ መንገድ ይዘው ለመሄድ ሲሉ ተያዘ ብለው የጻፉትን በማህበራዊ ሚዲያ ያስተላለፉትን የሚመለከት ነው። መንግስት ለምን ያዘው የሚል ጥያቄ ሊነሳ ይችል ይሆናል። መንግስት ለምን ያዘው? ለምን አስቀረው? በአንጻሩ ምናልባት እኛን ሊያስደምመን የቻለው ቅዱስ ፓትርያርኩ መሆናቸውን ሲያውቅ ዝም ብሎ ቢለቃቸው የምንልበት መንገድ ካልተፈጠረ በስተቀር መንግስት መጠበቅ ግዴታው ነው። የሀገር ቅርስ መስሎ እስከታየው ድረስ የሀገር ቅርሶች በተለያዩ ምክንያቶች እንዳይወጡ መቼ ነው እንዴት ነው የሚለውን መረጃ እርግጠኛ እስካልሆነ ድረስ መያዙ መመርመሩ ግዴታው ነው። ይህ ከዛሬ ስንት ዓመት በፊትም 6 ዓመት ምናምን ዓመታት በፊት በአንድ ብፁዕ ስራ አስኪያጅ ዘመን እንደዚህ ዝም ብሎ እየመጡ ታቦታት ይዘው የሚሄዱ ነዋያ ቅድሳት ይዘው የሚሄዱ ብዙዎች ስለነበሩ ቤተ ክህነቱ ሳያውቀው ምንም ምን በእናንተ በኩል እንዳይወጣ የሚል መልእክት ከዚህም ለመንግስት መጻፉን ከዚህ ቤት ተረድቻለሁ። ስለዚህ በዚያ መሰረት መንግስት የት አለ እንዴት ነው ብሎ መጠየቁ የሚያስነቅፈው አይደለም። ግን ቅርስንና ቅርጽን መለየቱና አሉባልታዎች ሲሆኑ ከዚህ አንጻር ከጥበቃ አንጻር እንጂ ይሄ በዚህ አይነት መልኩ አይደለም ብሎ መግለጫና ሀሳብ መስጠቱም ደግሞ የመንግስትም ድርሻ ነው ብለን እናምናለን። ወደፊት ስላለው አሰራራችን ከመንግስት ጋር መሄድ የሚችሉ ወደ ውጭ ለአገልግሎት የሚላኩ ነዋያት ምን መምሰል እንዳለባቸው፣ እንዴት መውጣት እንዳለባቸው፣ በማን መውጣት እንዳለባቸው ጥብቅ የሆነ ግንኙነት እንፈጥራለን። እንደዚህ ከሚያደናግር፣ ከሚያወዛግብ፣ ከሚያመሳስል ነገርም ነፃ የሆነ አሰራር ይኖረናል ብለን እናምናለን። መጠበቁ ማየቱ የሚያስነቅፈው መስሎ አይታየኝም። በአንጻሩ ግን እንደው በጥራዝ ነጠቅ ከዚያ ብድግ ብሎ እንዲህ ነው ብሎ ደግሞ ትልቅን ሰው ትልቅን ቤተ ክርስቲያኒቱን የሚወክሉ ፓትርያርክ ቅርስ ለማሸሽ ብሎ የጻፈው ደግሞ በጣም የሚያስገርምም የሚያስደንቅም ስለሆነ ከእንዲህ አይነቱ ሁሉም ቢቆጠብ መልካም ነው ብዬ አስባለሁ። ጉዟቸውን በተመለከተ በህመም ምክንያት መሆኑን ሁላችሁም ሰምታችሁታል ብዬ አምናለሁኝ፣ ተስፋም አደርጋለሁኝ። ምክንያቱም በህመም ምክንያት ብፁዕ ወቅዱስ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከአንድ ወር ያላነሰ ጊዜ በውጭ ሄደው ሕክምና እንደሚያደርጉ እስከዚያ ድረስ ቤተ ክርስቲያን ኃላፊነቷን እንድትወጣ አባቶች ስራቸውን በተሳካ መልኩ እንዲያከናውኑ እንዲሰሩ እዚያም ሆነው ዘመን በፈጠረው መሳሪያ እየተገናኘን መመሪያ እንደሚሰጡ ለእኛም መመሪያ ሰጥተው ሂደዋል። በገጠመኝ እኔ አልነበርኩም። መመሪያ በሚሰጡበት ሰዓት ብፁዕነታቸው የቅዱስ ሲኖዶስ ዋና ጸሐፊ ነበሩ። ብዙዎች ብፁዓን አበው ሊቃነ ጳጳሳት ነበሩ። እኔ ለስራ ጉዳይ ስላልነበርኩ ነው። በስልክ ግን መመሪያ ተቀብያለሁ። ሲሄዱ ህጋዊ ሰውነት ያለው አካሄድ በህመም ምክንያት ደርሰው ለመምጣት አባታዊ ምክር፣ አባታዊ መመሪያ ሰጥተው ሄዱ እንጂ ዝም ብለው እንደዚህ እንደተባለው ቅርሳ ቅርስ ይዘው ለማሸሽ ታስቦ በድብቅ ወይም ደግሞ በሌላ ምክንያት ወጥተው የሄዱ አለመሆኑን ሁሉም ያልተረዳ እንዲረዳ በዚሁ አጋጣሚ አሳስባለሁ። ስለዚህ ጉዟቸውም ህጋዊ ነው፣ በህመም ምክንያት ነው። ህክምናቸውን ሲጨርሱ እነሆ ከአንድ ወር በላይ እንደማይቆዩ ነው የነገሩን። ተመልሰው እንደሚመጡ ሙሉ እምነታችን ነው። በተስፋ እንጠባበቃለን፣ በስልክ እንከታተላለን። ስለ ጤንነቴም ጸልዩ ነው ያሉት። ቤተ ክርስቲያን ስራዋ ጸሎት ታደርጋለች። ጸሎት እያደረገች በሰላም እንዲመልሳቸው ወደ እግዚአብሔር እያመለከተች ትጠባበቃለች እንጂ ስም መስጠትና መግፋት ይሄ ተገቢ ስላልሆነ በዚህ አይነት መልኩ የሚሄዱ ወገኖች ሁሉ ራሳቸውን እንዲያርሙ አደራ ላለሁኝ ደግሜ ላለሁ። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን እንደ አቅልሎ ማየት እየተለመደ መጥቷልና አቅልሎ ከማየት ሁሉም ሰው ቢቆጠብ ጥሩ ነው። ሁሉም ሰው ወደ ነፍሱ ቢመለስ መልካም ነው። የኢትዮጵያ ቤተ ክርስቲያን ታላቅ ነች። ውለቷ ብቻ ኢትዮጵያውያንን አይደለም ሌላውን ዓለም ሊገዛ ይገባዋል። አይደለም ለኢትዮጵያውያን ለሌላውም ዓለም ብዙ ነገር የተረፈች እመቤት ነች። ብዙ ነገር
زرزرون از یوست زرزر مالو یه نانتن بیزه ما کاتلو سلوانه متاو کوتم سلوانه سلزی به مت تساسه به من نگاجر به مت مکاکر به مت تمامن دکتر دوست مسعف امنی او او و امنی علو علو نو نو ایدلم ایدلم میگه توابل اوناتن لما ایمان مدرسنجی یه لیل نگر فترو میمنانن مادن نگر یه منتون تکت تاوش ماش شماکت الفتر فهم کاملاً تو چه هنوم یه تیپی ام بیت کریستیان به ناتن نتوان یه میاک برواتن ماش شماکت انگت ماسد فت سمستت یه هلونم اونات فلاجی هنون سلام فلاجی هنون وگن خلو یه میگو داسلوانه که میگو دو وریچ این نرات سلزی تو ارکه فتا وری فتا کنال لنا آبون دالوت آهن آهن کتوارن نت ولای وری بزونه گریا فررسانو بزونه گریا در رگانو سلزی کواری نراکن نا چهار وری اس سمانن ول سلامت تاچو بگل سلاندوم لاندوم که مگلز یه ننو اس ملکو تو لهولم ملک تلما استلاف سلف لکن برزاری کاتروی اس پنج گنازاری نیمت تاوتنیم اندک زایر فکاد کانون وارکوست تونال و سلام مگنای تونال و دفیت سلیج پیامیت کریستیان لمس آفم متفلگو لمن نگرم متفلگو مدرکو کفتنو بناز آنت تیکو بناز آنت تناغرو اونات نونات حسستن حسست ولاتشو خزیو چگن یلیل لفتارا لک زایر بیت عیستم کنی اتوم یه ایپولی چکایی تایریم یه ایمانوت بیتنو تمرتم ایمانوتنو علامه اون منیوتم سلام فکر انجی لیل علامه ایلاتم بیت کریستیان